ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም ላችኋለሁ። ትግስት አበራ አባላለሁ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የአገር አቀፍ ወጣቶች ስራ አስፈጻሚ ሰብሳቢ ነኝ። በመላው ዓለም የምትገኙ የኢትዮጵያ ቃለ ሕይወት ቤተክርስቲያን ወጣቶች እንኳን ለ2015 ዓመተ ምህረት አዲስ ዓመት በዓል በሰላም አደረሳችሁ። በዚህ አዲስ ዓመት የኢትዮጵያ ቃለ ሕይወት ቤተክርስቲያን አንድ አዲስ የምስራች ይዛ መጣለች። እሱም የህይወት ቴሌቪዥን ጅማሮ ነው። ስለዚህ አገልግሎት የእግዚአብሔር ስም ለዘላለም የተባረከ ይሁን። ይህ የቴሌቪዥን አገልግሎት ደግሞ ለወጣቶች አገልግሎት ከፍተኛ አስተዋጽኦ አለው። በሚዲያ ተደራሽ ለማድረግ አገልግሎታችንን ለማስተዋወቅ ሰፊ አስተዋጽኦ ስላለው በጅማሮ እጅግ በጣም ደስ ብሎናል። ስለ ወጣቶች አገልግሎት የተወሰነ ነገር ለማለት ያክል በኢትዮጵያ ቃለ ሕይወት ቤተክርስቲያን በሚገኙ ቀጠናዎችና ልዩ አጥቢያ ህብረቶች ሁሉ ይሄ አገልግሎት የወጣቶች አገልግሎቱን እየሰጠ ይገኛል። የራሱ የሆነ ስራ አስፈጻሚ ያለውና የሙሉ ጊዜ አገልጋዮች ያሉት አገልግሎት ነው። ይሄ የወጣቶች አገልግሎት በቀጠናዎችና በልዩ አጥቢያዎች ህብረቶች ውስጥ አገልግሎቱን እየሰጠ ይገኛል። እስከ አጥቢያ ድረስ የሚወርድ የወጣቶችን አገልግሎት እያደረግን እንገኛለን። በዚህ በጣም ደስተኞች ነን። የተለያዩ እንቅስቃሴዎች በአገር አቀፍ ደረጃ ይደረጋሉ። በአገር አቀፍ ቢሮ ደግሞ ራሱን የቻለ የወጣቶች አገር አቀፍ ቢሮ አለ። በውስጡም ደግሞ 5 ዘርፎች ይገኛሉ። እነዚህ ዘርፎችም አንደኛው አገልግሎት የሚሰጠው የክርስቲያን ኮሌጅና ዩኒቨርሲቲ ተማሪዎች አገልግሎት ነው። ሌላኛው ደግሞ የሙዚቃና መዝሙር ኪነ ጥበብ ነው። ሶሎ ላይ፣ የኳየር አገልግሎት ላይ የተለያዩ አገልግሎቶችን ይሰጣል። ስፖርት ለወንጌል አላማ አንዱ የአገልግሎት ዘርፋችን ነው። በዚህም ለወንጌል በስፖርት አማካኝነት ለወንጌል ወጣቶችን የማነሳሳት ወንጌልን የመስበክ ስራዎችን እንሰራለን። በተጨማሪ ደግሞ የወጣቶች መሪዎች ስልጠና አለን። በተለያዩ ቀጠናዎች ሀብ ስኩሎችን በመክፈት መሪዎችን ሜንቶር በማድረግ በማሰልጠን እነዚህን አገልግሎቶች በመላው ኢትዮጵያ እንሰጣለን። ሌላው ወጣቶችን ደቀ መዝሙር ማድረግ ነው። በጌታ በኢየሱስ ክርስቶስ አምነው የዳኑትን ወጣቶች ደቀ መዝሙር የማድረግ በስልጠና በትምህርቶች ደቀ መዝሙር የማድረግ አገልግሎት ይህ የወጣቶች ክፍል ያገለግላል። በተጨማሪም ደግሞ የተለያዩ ሀሳቦችን በማመንጨት ጠቃሚ ሀሳቦችን በመስጠት ስራ በመደገፍ እንዲሁም ውሳኔዎችን በማስተላለፍ ይህንን አገልግሎት እያገለገልን እንገኛለን። አሁን ደግሞ እነዚህ አገልግሎቶች እንደተጠበቁ ሆነው በተጨማሪ በዚህ በሚዲያ አገልግሎት የወጣቶችን አገልግሎት ለማስፋት ለማገልገል በመላው ዓለም ተደራሽ ለማድረግ በሚዲያ ኮሚቴ በወጣቶች ሚዲያ ኮሚቴ ዝግጅቶችን እያደረግን እንገኛለን። ስለዚህም ትውልድ ላይ መስራት የነገ ቤተ ክርስቲያን ላይ መስራት ስለሆነ ወጣቶችን ማገልገል የምትፈልጉ ጸጋው ያላችሁ ሸክሙ ያላችሁ ሁሉ ባላችሁ ጸጋ እንዲሁም አቅም ይህንን የሚዲያ የወጣቶች አገልግሎት እንድትደግፉ ጥሬን አቀርባለሁኝ። መጪው ዓመት የሰላም የበረከት እንዲሆንልን ደግሞም የተጀመረው ይህ የሚዲያ አገልግሎት የሚባረክበት የሚሰፋበት እንዲሆን ምኞቴን እገልጻለሁ። ተባረኩ።